يا رجلنا ملكوز. عفصو ليتونا قطور افضوال تنسيني لج يتلمدو يتي نوريا يتوعد دول نبر ولو نقر تيجي كم قواز بات يلليتو رفتي منجكو ودنك آتي ميمد لسي ياديس كان جمعروني ميابس رين ينقات تري كالجنة تي جمبرو توعات بطولو يمن نسات لماري لين باترين دج الرسا مكينا بمنجك آكالو هنا كمان يتايال النسا بزيه كالقا وردو نقو يمهون يهلاوي هيدتوست يتي نوريا بأنات النتي تاجب لباوي سواوي يأزنة دمت يسرك من جاقعينو اتي نوريا ماانات جو يميل تاياك احتفام داتواكي سووج ترو تاياكينو بيه ما براراتي اللي قاتل اتي نوريا ماليت قوانين كما سارفبت يميتر كهاي عالقا وج لما قمجا يميهون ترفبو تايري اللاتن يتبا وج تبا بيت يحكرا يوين وندلات إنت انديت اندو هنا ما يتفلق اللوه بيي كبيت سبو تشافن جيجي سوطا وندلات اي يمخون يرجم جزي بنيوتين مالكا من نات النتاچون تتاقمو ياجنا قفو بنيا كرايناچو نا لجي رات بلا إلو نيال زوتر بأن نات الندمت آي وجي كواتن وجي غار بدي چالو هور لايت اب يمماي ليوهوتي لقلبا بلته منون ليات اقبه بالنين بدن بدي بلالي አብራይን ከመስ ከውጭ ሆኖ ነገሩን ለሚያይ በተለያየ ክፍሎች የሚያጥሩ እናትና ልጅ እንጂ አከራይና ተከራይን መስልም ያላቸውን ያለሰስት ያካፍሉኛል ሁሉም ነገር የሰለት ሆኖ ሰላምታ እንኳን ሂሳብ ውስጥ በሚገባበት ዘመን እኛ ድንቅናት በልመና ወደ እልፍኛቸው ጠርተው ያላቸውን ሁሉ ያለሰስት ያካፍሉዋል የራሳቸው በሆነው እርሳቸው ግን بيتو يا الله انجي ما انو يني ادرغو نو يميلوت بيت اند سراتنيا استناغدو ينغسكي اكلسكي سما ينكباكبوحال كانات بميتغاغا ازنت بلا يني ديج من اللي جمرله ايالو بنصاطقوحال يمر ساو كمهون بميغني ماننت فكرن يشلموحال اتيه نوريا غبي يغبا تكراي وي بيت گستو اليام ሌላ ቤት ለመቀየር ፈልጉ ካልሆነ በስተቀር ለቀቃ ይባል ራሱ አስቦ ካልጨመረ ኑሮ ተወደዋል ነዳጅ ጨምሯል መንግስት የደሞዝ ማሻሻያ አድርጓል በሚሉ ሰበቦች የቤት ኪራይ አይጨመርበትም አንዳንዴ እንደውም ሲታይ ተከራዮች አከራይ እትየ ኑሪያ ደግሞ ተከራይ ይመስላሉ ሰዓቴን አየሁት 12 ሰዓት ተኩል ይላል የተለመደው ሰዓት አልኩ በልቤ እትዬ ኑሪያ ሰዓት ይዘው አውቁ ግን ሁሉ ምንድነሳ የሚያደርጉኝን ቀስቃሽ ድምጻቸውን ወደ ጆሮ የሚልኩልኝ በዚህ ሰዓት ምንም አይዛነፍ የኔ ሰዓት እሳቸው ጋር ያለ እስኪ መስለኝ ድረስ ካልጋዬ ተላቀቄ በሩን ከፍቼ ወጣሁ እትዬ ኑሪያ ጣፋጭ መከራቸውን ያዘንቡብኝ ጀመር ልጄ بل نقعنا تنس يوتكو غزونو وطاتن ندغمو روچا ايه بيبيتونا بيمنغدو كراسو غار بتصات كفطروا الله غار دغمو ببسوت يميوقاقس داتينيت لبون مولتوت وطاتنتو لا يتهنيا نو يرجنا زمن سقايم هون ادلوت مسراتو يميطالو بوطاتنت نو يساق اجرتم هون يامبا حيق منچاچو وطاتنت نو የወርደተም ሆነ የኩራት ኮጆ የሚቀለሱት በወጣትነት ነው ለክ የመሆነም ሆነ የመሳሳት ደርሰቶች የሚጻፉት በወጣትነት ነው የመከበረም ሆነ የመናቅ ካቦች የሚነደፉት በወጣትነት ነው ያብተም ሆነ የደህነት ድልድዮች የሚጀመሩት በወጣትነት ነው የመፈቀረም ሆነ የመጠላት ጥንስሶች የሚጠነሰሱት በወጣትነት ነው የማማረረም ሆነ የማመስገን ልቦች የሚሰሩት ወጣትነት ነው በአጠቃላይ ሰውነት የሚሰራው ወጣትነት ነው ንግግራቸውን ሁሉ ከራስዎ ህይወት ጋር እያቆራኘው አንገቴን ሳላቃና
وقاتشون مادمتين قتلكوين ين هلو نگر سي نگروين قناب يه عيناتشو وستي عدلون سميت لما يتقوا وچي نبار كن ين قادر ربكوين تاوهم وقاتشون يقوارتو بنيال يميل سكات تجاني اتي ين دياناتشو ساولي لو يفلقو نگر يال كمسلاتشو آورو بيهون كما قاسبات ودزمتاتشو يشاقرالو ሁሉም ነገር ጠፍቶ አፍ ብቻ በመላበት ዓለም ውስጥ የሁሉንም በስወት ለመስማት ዓለምን ጆሮ ጠቅለለው ያዙ ይመስለኛል እኔ ላውራ የሚሉ አፎችን እሺ ታለመሙላት የተዘጋጁ ዓለም ጆሮ ይመስሉኛል ልጄ ፊደል ባለቆጥረም የብዙ ጊዜ ታላቀነኝና ህይወት ካስተማረኝ ድንገረ ሲሉኝ የዘንድሮ ፊደል ቆጠራ ወደ ልብ የማይሻገር ፈተና ከሚሉት ሰሞነኛ ወከባ የማልፍ ከንቱ ድራታ እንደሆነ ለመንገር ቃጥቶኝ ነበር አሁንም ግን የቀደሙ ስጋቴ በዝምታ ያጸናኝ አየህ ልጄ ወጣትነት እንደለመሬት ነው የዘሩበትን ሁሉ የሚያፈራ የትኛውንም ዘር የሚቀበል በጠበቁት ልክ ፍሬ የሚሰጥ ለመሬት በዚህ ለመሬት የምትዘራውን ዘር መምረጥ ትልቁ የህይወትህ መሰረት ነው። በዚህ ጊዜ የዘራው ፍቅር ነው ለልጅ ልጅህም ይተርፈው። በዚህ ጊዜ የጀመርከው የጥራት መንገድ ነው በአስተርጅና የሚያሰርፈ። በዚህ እድሜ ያስከው የአብሮነት ምርኩዝ ነው ስታረጅ የሚደግፈ። በዚህ ምዕራፍ የገነባው ጎጆ ነው በእርጅና ምዕራፍ የሚያሰርፈ። እድሜ ማሳው ጸጋ የሞላው ፍሬው ዘመን ተሻጋሪ ነው በቅርበት ዘራበት በብዙ እጥፍ አፍርቶ ሁለመናህን በፍቅርና ሐሴት ያጠምቀዋል ወጣትነትህን ሰንፍና ቢከበው ችግርና መከራ ነው ዳርጅና የሚተርፍ ሳቅ የሚሸለመህም አንባ የሚያስታቅፈህም ወጣትነትህ ነው ግርማ የሚያለብሰህም ሆነ ቆሌን የሚገፈው ወጣትነትህ ነው በርጅና ዘመኔ የትም ወድቄ እንዳልቀር ይህን ሁሉ ቤት ገንብቶ ለብቻ ከመውራት የገላገለኝ እንኳ ይሄው የሐሰን ወጣትነት አይደል ሐሰን የአትዬ የቀድሞ ባለቤት ናቸው ህይወታቸው ካለፈ ቆይቷል በአትዬ ልብና አንደበት ውስጥ ግን ሰርክ ያውራቸው አትዬ ከራሳቸው ውጪ የወንድ እጅ መያዝ ቀርቶ የትኛውንም ወንድ በሙሉ አይናቸው አይተዋቁ ከፈጅር አዛን ጋር አብሮ መንቃት የጀመሩት አቶ ሐሰንን ካገቡ በኋላ ነው ዛሬ አቶ ሐሰን የሉም የሌሊቷ ንቃት ግን አሁንም ድረሳለች ሐሰን በወጣትነቱ የተከለው የመልካምነት የበጎነት ችግኝ ነው ዛሬ በእኔ ህይወት ተትረፍርፎ የምታየው ያለ ሰስት የዘራው የፍቅር ፍሬ ነው ዛሬ ከጓሮው የሚታፈሰው በትጋት ያፈሰሰው ላብ ነው ዛሬ ረፍቴን ያቆመው በመልካምነት በልቤ ቋጥሮ ያስቀመጠው መልካም ቃሉ ነው ይህን ያህል ጊዜ እዚህ ግብ ያቆየኝ ያኔ ያሳየኝ ጀግንነት ነው ልቤን ከመንሸራተት ያዳነው ያኔ ያስታጠቀኝ አብሮነት ነው ዛሬ እንዳላዘን ያጀገነኝ ያኔ የሰጠኝ ንቃት ነው ዛሬ ያቆመኝ በንግግራቸው ውስጥ ድክመቴንም በርታቴንም አየሁት ድክመቴ እጅጉን በሶታየኝ በዚህ በበዛው ድክመቴ ላይ ድክመት መጨመር ነገን ማጨል እንደመደቆነ ተሰማኝ ዛሬን መዘግየት ከነገ መቋረፍ እንደሆነ ታሰበኝ ዛሬ የምተኛው እንቅልፍ ከነገ ምቾቴ ላይ የምበደረው ከባድ ዳ መሰለኝ ዛሬ ማዝገሜን በነጌ ላይ እንደመጫወት ቆጠርኩት መልካም ምኞቶቼ ሁሉ የዛሬ ጥራቴን ተደግፈው የቆሙ ግንዶች መሰሉኝ ጥራቴ ሲንሸራተ ተዝለፍለፈው የሚወድቁ አይነት የትዬ ኑሪያና የባለቤታቸው ትናንት ዛሬያቸውን እንዳፈቀው ሁሉ የኔንና የምወዳቸውን ሰዎች ነገ የሚያስወብ የነቃ ወጣትነት ዛሬ ሊኖረኝ ግድላል አልኩት ለራሴው ካሁን በኋላ ሌላን የምቀሰቀስ እንጂ ሌላ ሰው የሚቀሰቀሰኝ ሰው አልሆነም ስልም ለራሴ ቃል ገባሁ ቀስቃሽ ይወሳ ዘንድ ተቀስቃሽ ለሁሉ ነው ቆሞ ሆነ አለበት
እንዴሮ አኔ አኔ ጉዞዬን በደንብ ላፍጥነው እንግዲህ መልካም ቀን።